ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ ኢኮኖሚክስን የ11ኛ ክፍልን ለማየት እንሞክራለን። ኢኮኖሚክስ ይሄን ነው የሚመስሉት ከቨር ፔጁ። ቻፕተር 1 ቲዮሪ ኦፍ ኮንሱመር ቢሄቪየር ኤንድ ዲማንድ ይላል። ስፔሻሊ በሌላ ክፍል ጊዜ ያየነው ነው በ10ኛ ክፍል ማለት ነውና በግሬድ 10 ኢኮኖሚክስ ቴክስት ቡክ ላይ ቢሄቪየርን አይተናል። ስፔሻሊ ኮንሱመር ቢሄቪየር ስፔሻሊ በኦርዲነሪ ሳይሆን በካርዲናል ቲዮሪ ወይም በካርዲናሊቲ አፕሮች አይተን ነበር። ዛሬ ደግሞ ዲታይል የምናየው በኦርዲናሊቲ ዩቲሊቲ ቲዮሪ ነው የምናየው። ከኮንሱመር ቢሄቪየሮች ውስጥ ሁለት ናቸው። ሁለቱም ካርዲናል አፕሮች እና ከኦርዲናል አፕሮች የኦርዲናሊቲን ዛሬ ደግሞ ዲታይል ለማየት እንሞክራለን እና ቻፕተር 1 ይሄን ይመስላል። ኦርዲናሊቲ ዩቲሊቲ ቲዮሪ አፕሮች 1.2 ላይ አለ። ከዛ 1.3 ላይ ባጀት ላይን ኦር ፕራይስ ላይን ይላል እና ቻፕተር 2 ማርኬት ስትራክቸር ኤንድ ዲሲዥን ኦፍ ዘ ፍሪ እሱንም በቀጣዩ የምናየው ይሆናል። ቀጥታው ነው ወደ ዛሬው ቶፒክ ስንገባ ቲዮሪ ኦፍ ኮንሱመር ቢሄቪየር ይላል እና ቲዮሪ ኦፍ ኮንሱመር ቢሄቪየር እንዴት ያለ ነው ቢባል በፊት ለመመልከት ሞክረን ነበር። ስፔሻሊ በ10ኛ ክፍል ላይ ያየነው ነው። ትንሽ ተጨማሪ ሆኖ ነው እዚህ ጋር የተገኘው እና ኮንሱመር ቢሄቪየር እንዴት ነው ኮንሱመሮች ተጠቃሚዎች ቢሄቪየር በገበያ ላይ በዲማንድ እና ሰፕላይ ላይ እንዴት ነው የሚባለው እና ስፔሻሊ ኮንሱመሮች ከአራቱ ከኢኮኖሚክ ቤዚክ ኢኮኖሚክ ኤጀንት ከሚባሉት አንዱ ነው። ኮንሱመር አለ፣ ሃውስሆልድ የሚባለው ነው ማለት ነው። ፊርማ አለ፣ ከዛ ሌሎች እንደዚህ አራት ናቸው እና ከነዚህዎቹ አንዱ ነው ከአራቱ ኤጀንቶች ማለት ነው። እና ሌሎቹ ኢንተርፕሪነርሺፕ አለ፣ ቢዝነስ ፕሪም ያልኩት ያለ፣ ከዛ ኢንተርፕሪነር ገቨርንመንት ራሱ አለ፣ ሃውስሆልድ የሚባለው ኮንሱመር ነው እና ከነዚህዎቹ አንዱ ነው። ስለዚህ የሱ ቢሄቪየር ወይም የሱ ቲዮሪ በዲማንድ እና በሰፕላይ ላይ እንዴት ነው የሚባለው ነው። ኢንትሮዳክሽን ኖርማሊ የሚገልጸው እንደዚህ ነው። ቀጥታው ነው ወደ ሌላኛው ስንገባ ኮንሱመር ቢሄቪየር ላይ የተመሰረተው ቻፕተር 1 ላይ እና ቲዮሪ ኦፍ ዲማንድ በሱ ላይ ያውጠነጠነው እንዴት ያለ ነው የሚባለውን ለመመልከት ስንሞክር በሪቪዥን ነው ካርዲናሊቲ ዩቲሊቲ አፕሮች የሚባለው። ምክንያቱም 10ኛ ክፍል ላይ ያየነው ስለሆነ ነው ማለት ነው። በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እና ፕሪቪየስ ቪዲዮን ለማየት ሞክሩ። ካርዲናሊቲ አፕሮች ዲታይል ለማየት እዚህ ጋር እንትን ስለማይጠበቅብን ዲታይል ለማየት አይመቸንም ማለት ነው እና ካርዲናሊቲ አፕሮች እንዴት ያለ እንደሆነ እና የሱ አሳምፕሽኖችን ምናምን ለማየት ሞክረን ነበር በ10ኛ ክፍል ካስታውሳችሁ እና ሪቪው ያለበት ለዛ ነው እና ድጋሚ ለመመልከት ስለሚያስፈልግ ነው ማለት ነው። ዩቲሊቲ እንዴት ያለ ነው? ዩቲሊቲ ምንድን ነው? ካርዲናሊቲ ዩቲሊቲ አፕሮች ከመግባታችን በፊት ዩቲሊቲ እንዴት ያለ ነው? is the level of satisfaction or happens that consumer get from the consumption of goods and service በፊት ዲፋይን እንዳደረግ ነው የሳቲስፋክሽን ሌቭል ነው እርካታው ማለት ነው። ሳቲስፋይ የምናደርግበት ስፔሻሊ የሆነ ጉድሶችን ስናገኝ ለራሳችን ስናገኝ የምንሰጠው ሳቲስፋክሽን ምን ተብሎ ነው የሚጠራው? ዩቲሊቲ ተብሎ ነው የሚጠራው። ካርዲናሊቲ ዩቲሊቲ ቤዝ የሚያደርገው በምንድን ነው? ስፔሻሊ በነምበር ላይ ነው። ካርዲናል የሚባለው ኑሜሪካሊ አሳምፕሽኖች ላይ ነው። 1 2 3 እንደሚባለው ካርዲናሊቲ አሳምፕሽኑ በእንደዛ አይነት ሁኔታ ነው ቤዝ የሚያደርገው። ሶ ካርዲናሊቲ ዩቲሊቲ እንዲሱ ነው። ዩቲሊቲ ለሁለት እንደሚከፈል በፊተኛው አይተን ነበር። ስፔሻሊ ካርዲናል ዩቲሊቲ እና ኦርዲናል ዩቲሊቲ አፕሮች ሁለት ቲዮሪዎች ማለት ነው እና ካርዲናሊቲ እንዴት ያለ አሳምፕሽን አለው የሚባለውን ለማየት ሞክረን ነበር። ግን የተወሰነውን ብንሞክር ለማየት ሞክር ማርጂናል ዩቲሊቲ የሚባለው is additional satisfaction that consumer get ማርጂናል ዩቲሊቲ የሚባለው ተጨማሪ የሆነ ኮንሱመሩ ኮንሱም እያደረገ ሲሄድ ከፕሮዳክቱ ወይም ከኮሞዲቲው ኮንሱም እያደረገ ሲሄድ additional satisfaction is what we call marginal utility because of changing the consumption by 1 unit ሌሎች ተጨማሪ እያገኘ ሲሄድ
ኮንሱም የምናደርግበት ሂደቱ እየተለወጠ ወይም ኮንሱም እያደረገን ስንቀጥል የምናገኘው ሳቲስፋክሽን ማርጂናል ዩቲሊቲ ነው የሚባለው። ኢስ ኦልሶ አን ኤክስተርናል ዩቲሊቲ ዲዩ ቱ ቼንጂንግ ደ ኮንሰፕሽን። ምክንያቱም ኮንሱም እያደረገን በሄድን ቁጥር ተጨማሪ ሳቲስፋክሽን ምን ተብሎ ይጠራል? ማርጂናል ዩቲሊቲ። The law of diminishing marginal utility says is the utility amount of goods and service consumed in the so ይሄ ደግሞ ምን እንዴት ነው? The law of diminishing marginal utility that says as the amount of goods consumed increase the marginal utility of the goods decrease። ይሄ ደግሞ ምንድን ነው የሚባለው? law of diminishing marginal utility ዲሚኒሽ እያደረገ ሲሄድ የሚሄደው የእሱ ላው ነው ማለት ነው። ማርጂናል ዩቲሊቲ ዲሚኒሽ እያደረገ ይሄዳል። ምክንያቱም አዲሽናል ዩቲሊቲ ፕሮዳክትን ኮንሱም እያደረገን ሲሄድ ለዛ ያለው ሳቲስፋክሽኑ እየቀነሰ የሚሄድበት ሂደቱ law of diminishing marginal utility ተብሎ ነው የሚጠራው። commodities are desired because of their ability to satisfy want። ያ ሳቲስፋይ ለማድረግ በጣም ኃይለኛ አቢሊቲ ያላቸው ኮሞዲቲዎች ማለት ነው። እና ለዛ ነው ለሳቲስፋክሽን በጣም ጥሩ ሚና የሚጫወተው። goods and service however differ in their ability to satisfy want። ጉድሶችና ሳቲስፋክሽን ጉድስና ሰርቪሶች የምናገኘው ጉድሶች ወይም የምናገኘው አገልግሎቶች የተለያዩ አቢሊቲ ያላቸው ሳቲስፋይ የማድረግ የኛን ዋንትን ማለት ነው። for example individual may choose the coffee ዛንቲ ከኮፊ ከሚያገኘው ይልቁንስ ምን ነው የሚመርጠው? ኮፊን ይመርጣል ከሸዩ ይልቅ። ማለት የራሳው የሆነ የተለያዩ አቢሊቲ ቱ ሳቲስፋይ ዋንታል ስለተባለ ነው። እና እዚህ ጋር የተጠቀሰው ስፔሻሊ ኔጌቲቭ የሆኑ እንትኖች ለመግለጽ ሳይሆን የራሱ የሆነ አቢሊቲን ለመግለጽ ነው። ሳቲስፋይ ለማድረግ ያለው አቢሊቲ እና ሼይን ቡናን በሻይ ፋንታ ማለት ነው። አንዱ ሼይን ቡናን ይመርጣል በሻይ ፋንታ፣ ሌላው ደግሞ ምንን ይመርጣል? ሼይን ይመርጣል በቡና ፋንታ። እና ለዛ ነው አቢሊቲ የተለያየ ዲፍረንት አቢሊቲ ያለው ማለት ነው። የተለያዩ ዋንቶችን ሳቲስፋይ ለማድረግ እና በ10ኛ ክፍል ላይ እንዳየነው ካርዲናል ዩቲሊቲ assume that utility marginal is absolute or cardinal number measurable የሆነ ነው። cardinal utility means utility is a measurable in absolute or cardinal number ነው። unity of measurement is called util እንደሚባል አይተን ነበር። we use concept of marginal utility ኮንሰፕትን ደግሞ በዚህ ጋር እንጠቀማለን። ስፔሻሊ ማርጂናል ዩቲሊቲ ኤክስተርናል ዩቲልስ እያደረገን ዩቲሊቲን እያገኘን ስንሄድ የዛ ሳቲስፋክሽን መጠኑ ነው ማለት ነው። ኮንሱመር ፌዝ ሊሚትድ ሞኒ ይሄን ከኢኮኖሚክስ አሰብሽኖች አይተን ነበር። ስፔሻሊ ውስን የሆነ አማውንት ኦፍ ኢንካም እንዳለው በኢኮኖሚክ ፕሮብለም ውስጥ የሚካተቱ ናቸው። it shows the scarcity of resource hence choice is mandatory። ይሄ ደግሞ ኢኮኖሚክ ፕሮብለሞች መካከል አንደኛው ነው። ሪሶርስ ስካርስ ስለሆነ they must be optimize our consumption must be የግዴታ ነው ማለት ነው። ኮንሱም የምናደርገው ነገሮችን ቾይሶችን ኦፕቲማይዝ ማድረግ ወይም ስካርሲቲ ሪሶርስ ስላለ በዛው ጋር ማመጣጠን ያስፈልገናል ማለት ነው። we want to find the best of choice for the consumer. This is defined by the point at which the marginal utility ratio of two goods are equal, first ratio, and the consumer spends his or her
entire income. Alternatively, we can state consumer optimum is the point where marginal utility for money spent is the same for commodity and income equal to expenditure. እዚህ ጋር ምንድነው የምናወጥ ማርጂናል ዩቲሊቲ አለ። ማርጂናል ዩቲሊቲ በዛ ማርጂናል ዩቲሊቲ ሁለት ጉድሶች ቢኖሩ ኢኩል የማድረግ ኮንሰፕሽኑ ማለት ነው። ኮንሱመሩ ለዛ ባሪው ኮንሱም ለማድረግ ቢፈልግ ማመጣጠን ግዴታ ነው ማለት ነው። ቤስት ቾይዙን በዛው ጋር ማመጣጠን ካለው ጋር ማለት ነው። ምክንያቱም ኢንካሙ በጣም ሊሚትድ የሆነ ኢንካም ስላለ። በሌላ ደግሞ ኮንሱመር ኦፕቲማም የኮንሱመሩ ኦፕቲማም ለማድረስ ማርጂናል ዩቲሊቲ ፔር ሞኒ ስፔንድ የምናደርገው the same for all commodity and income equal to expenditure። ስለዚህ ይሄ ኢንካሙ በጣም ውስን ስለሆነ ከዛው ጋር ማመጣጠን እንዳለብን ነው የሚገልጸው። ሁለት ኮሞዲቲዎች ኤክስ እና ዋይ የሚባሉ ኮሞዲቲዎች ዜን አት ኦፕቲማም ፖይንት መኖር አለበት። ስፔሻሊ ማርጂናል ዩቲሊቲ ኤክስ አለ፣ ማርጂናል ዩቲሊቲ ዋይ አለ። ከዛ ማርጂናል ዩቲሊቲ ለዛ የሚሆን የፕራይስ ኦፍ ኤክስ አለ፣ ፕራይስ ኦፍ ደግሞ ዋይ አለ። ስለዚህ ማርጂናል ዩቲሊቲ ኦፍ ኤክስ ከዚህ ጋር ከፕራይስ ኦፍ ኤክስ ጋር ማርጂናል ዩቲሊቲ ኦፍ ዋይ ከማርጂናል ዩቲሊቲ ኦፍ ፕራይስ ኦፍ ዋይ ጋር እኩል ነው። ምክንያቱም ኢንካም እና ኤክስፔንዲቸር እኩል መሆን ስላለባቸው ነው ማለት ነው። እና derivation of demand curve based on the definition for consumer optimum we can derive demand curve for the consumer. demand curve ድራይቭ ማድረግ እንዳለብን derivation of demand curve based on the concept of diminishing marginal utility which discussed in the previous grade። ስለዚህ ማርጂናል ካርቭ የሚባለው ግራፊካሊ አሳይን ማድረግ ማለት ነው። እንዴት ያለ ካርቭ እንደሆነ ለመመልከት መሞከር ይቻላል። ማርጂናል ካርቭ ዲክሪዝ እያደረገ መሄድ ማለት ነው። ካርቦቹ ዲክሪዝ ዳውንዋርድ ግራፍ ነው ማለት ነው። እንዲህ ቢሆን ዳውንዋርድ ዲክሪዝ እያደረገ የሚሄድ ካርቭ ያስፈልጋል ማለት ነው። ምክንያቱም ኮንሱመሩን ኦፕቲማይዝ ለማድረግ ፕራይሱ እየጨመረ በሚሄድበት ሰዓት የምናገኛቸውን ኳንቲቲዎችን መቀነስ እንዳለብን ኳንቲቲ መቀነስ አለብን። ኳንቲቲ ደግሞ እየጨመረን ስንሄድ ፕራይሱን መቀነስ እንዳለብን ኢንቨርስሊ ፕሮፖርሽን የተባለበት ማለት ነው። በዛው ልክ መቀነስ እንዳለብን እና is the marginal utility measure። ስለዚህ ለዚህ ነው ማርጂናል ካርቭ ማርጂናል ዩቲሊቲ ስላለበት የምናደርግበት ወይ እየቀነሰ ስለሚሄድ ኮንሱመሩን ኦፕቲማይዝ ለማድረግ ዲማንድ ካርቭ ድራይቭ ማድረግ ያስፈልጋል ማለት ነው። diminishing marginal utility ስላለ if the marginal utility is measured use monetary unity ተጠቅመን ብናየው demand curve for commodity is the same as the positive segment of marginal utility of the curve። so ተመሳሳይ የሆነው ማርጂናል ዩቲሊቲ ካርቭን የሞኒ ቫልዩ ማለት ነው። ማርጂናል ዩቲሊቲ በሞኒ ሜዠር ብናደርገው ለዛ ኮሚኒቲ ተመሳሳይ የሆነ ፖዚቲቭ ሴግመንት ኦፍ ተመሳሳይ የሆነ የሞኒ ቫልዩ እንደሚሰጥ ነው እዚህ ጋር እየጠቀሰ ያለው እና በቀጣይ የምናየው ግራፉን ነው ማለት ነው። ማርጂናል ዩቲሊቲ ስለዚህ ይሄኛው ነው ኖርማሊ ለመግለጽ የፈለገው ቅድም ባየነው ክፍል ጊዜ ያየነው derivation of demand curve እና ፕራይስ አለ። ፕራይሱ ደግሞ ኳንቲቲ አለ። በዛ ፕራይስ የሚመጣው ዲማንድ ካርቭ ይባላል ማለት ነው። ስለዚህ ኳንቲቲ ፕራይስ እየጨመረ ሲሄድ ኳንቲቲ መቀነስ እንዳለብን፣ ኳንቲቲ እየጨመረ ሲሄድ ፕራይስ መቀነስ እንዳለብን በፊተኛው ክፍል ጊዜ ያየነው ነው ማለት ነው። እና ኖርማሊ ዲቴይል ወደምናየው ወደ ዛሬው ፖርሽን ስንገባ the original utility theory እንደ ሬፈረንስ የሚባለው ኦሪጂናሊቲ ዩቲሊቲ እንዴት ያለ ቲዮሪ እንደሚይዝ እና እሱን ለማየት እንሞክራለን።
ኦርዲናሊቲ ዩቲሊቲ ከማየታችን በፊት ይሄን ኮንሰፕት ማየት ግድ ይለናል ማለት ነው። ፕሬፈረንስ የሚባለው ፕሬፈረንስ ኢዝ ሲምፕሊ the ability of the consumer to state or express a given alternative ስፔሻሊ ቾይስ ነው ማለት ነው። ኮንሱመሩ ስቴት የሚያደርገው ካሉት ነገሮች ውስጥ እንደ አማራጭ ቾይስ የሚያደርግበት ምን ተብሎ ነው የሚጠራው? ፕሬፈረንስ ነው የሚባለው። if the consumer pays two consumption bundle says x and y three things may be happen ከሶስትም ሊሆኑ ይችላሉ እና ሁለት እና ከዛ በላይም ሊሆኑ ይችላሉ። ከነዛዎቹ አማራጮች ውጭ የራሱን ፊልፊል ሲያደርግ የራሱን አማራጮችን ሲያስቀምጥ ፕሬፈረንስ ተብሎ ይጠራል ማለት ነው። he or she may prefer x to y, y to x, get the same level of satisfaction from the both x and y እዚህ ጋር የራሱን ሲያስቀምጥ ኤክስን ሊያስቀምጥ ይችላል በዋይ ፋንታ የሆነ ኮሞዲቲንም ኤክስ የሚባለውን ኮሞዲቲ በዋይ ፋንታ ሊያስቀምጥ ይችላል። ዋይን ሊያስቀምጥ ይችላል በኤክስ በሚባለው ኮሞዲቲ ፋንታ። ሌላው ደግሞ ተመሳሳይ የሆነ ሳቲስፋክሽን ስለሚኖራቸው ሁለቱንም ኤክስንም ዋይንም ሊጠቀም ይችላል። እንደ አማራጭ መውሰድ ማለት ነው። the first case in which consumer prefer x to y የመጀመሪያውን ብናይ ማለት ነው ኤክስን ለዋይ ሲመርጥ ወይም ሲመረጥ ኤክስ የተሻለ ሆኖ ሲገኝ ነው ከዋይ ማለት ነው። for this reason x greater than y ሲሆን ነው። in the second case marginal utility the consumer prefer y to x ይሄ ደግሞ x greater than y ሆኖ ሲገኝ ነው የሚመርጠው። finally ደግሞ the consumer get the same level of satisfaction from any of the combination of goods ተመሳሳይ የሆነ ሳቲስፋክሽንን ካገኘ ከኤክስም ከዋይም ያን ኬዝ ነው አሁን ወደ ኦርዲናሊቲ ኮንሰፕት የምንመጣው። so we say the consumer is indifference between the two goods unable to make the choice of one goods over another so direct proportionalityን ያሳያል ማለት ነው። እዚህ ጋር ኢንዲፈረንስ የሚባለው ለዛ ነው አዳጋች ይሆናል ከሁለቱ አንዱ ለመምረጥ ያን ኬዝ ነው ኢንዲፈረንስ ካርብ የሚፈጠረው እና ኦርዲናሊቲ ዩቲሊቲ ወደሚሆነው የራሱ ኮንሰፕትን እየሄደን ማለት ነው። when the consumer prefer consumption bundle x to bundle y this means x bundle gives the consumer higher utility than y bundle ይሄ ቅድም ያልነው ነው ማለት ነው። the ordinality approach argue the utility cannot be measured in cardinal number ባለፈው ያየ ነው ማለት ነው። ኦርዲናሊቲ አፕሮች እንደ ካርዲናል በነምበር አይደለም ዩቲሊቲን ሜዥር የሚያደርጉት። for that reason consumer expected to rank different consumption bundle according to his preference ከራሳቸው ፕሬፈረንስ አድርጎ አንጻራዊ አድርጎ ለየሆነ ነገር የራሳቸው ራንክ ያደርጋሉ ኦርደር ያስቀምጣሉ ማለት ነው። the ordinality utility concept is based on the fact that it may not be possible to consumers to express utility various commodity that they consume absolute term one utility one two ብለን ለመግለጽ በጣም አንችለውም ማለት ነው። ኦርዲናሊቲ ኮንሰፕት በዛ አይኬድም። ነገር ግን it always possible to consumers to express utility relative term በአንጻራዊ ለመግለጽ በጣም ይመቻል ማለት ነው። ኦርዲናሊቲ consumers would be able to rank commodity in order to their preference first second third እያለን ራንክ አውጥተን ደረጃውን አስቀምጠን ብንሄድ ኦርዲናሊቲ አፕሮች ዋነኛ ጥሩ የሚሆነው በዛ ኬዝ ነው ማለት ነው። this utility approach is based on some assumption we use indifference curve to show the satisfaction level of the consumer ordinality curve እዚህ ጋር ለመመልከት የምንሞክር ይሆናል በዚህኛው ቶፒክ ላይ ማለት ነው። indifference curve is the locus point show the alternative combination of two goods leads to the same utility satisfaction እዚህ ጋር ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን የሚሰጥ ነው ማለት ነው። ኦርዲናሊቲ የሚባለው የሆነ ኮሞዲቲ አለ ለዛ ኮሞዲቲ ተመሳሳይ የሆነ ዩቲሊቲ ሲሰጥ ያን ዩቲሊቲ ምን ብለን ነው የምንጠራው? ኦርዲናሊቲ ዩቲሊቲ። the ordinality utility assume that the user can rank or order commodity according to his or her choice of the preference so
ካሉት አማራጮች መካከል የራሱን ፕሪፈረንስ አስቀምጦ ራንክ ማድረግ ዩቲሊቲ የሚገለጸው በዛ ነው። የተጠቀመውን ቾይዞችን አስቀምጦ ራንክ ማድረግ ወይም ኦርደር ማድረግ ካሉት ኮሞዲቲዎች መካከል ማለት ነው። እና ባለፈው የካርዲናሊቲ ዩቲሊቲ አሳብሽን እንዳየ ነው። እዚህ ጋም ደግሞ የኦርዲናሊቲ ዩቲሊቲ የራሱ አሳብሽን አለው። የመጀመሪያው ኮንሱመር ራሽናል ኮንሱመርስ አር ራሽናል የሚባሉ ቱ ማክሲማይዝ ዴር ሳቲስፋይ ለማድረግ ኮንሱመሮች ራሽናል መሆን አለባቸው። ሁለተኛው ደግሞ ኦርዲናል ሜዥር ኦፍ ዩቲሊቲ ኦርዲናል ሜዥርመንት ኦፍ ዩቲሊቲ ሜዥር የሚደረገው ኦርዲናል መሆን አለበት። የራሱ አሳብሽን ማለት ነው። ካርዲናሊቲ ሜዥር እንደሚያደርገው በቁጥር ሳይሆን ራንክ ወይም ኦርደር ማድረግ አለባችሁ ካሉት ቾይዞች መካከል ማለት ነው። ሌላኛው ደግሞ ዲሚኒሽንግ ማርጂናል ሬት ኦፍ ሰብስቲቱሽን ይሄ ደግሞ የሚባለው ምንድን ነው? the rate at which consumer is willing to substitute one commodity for another commodity without affecting the total satisfaction of the consumer ይሄ ደግሞ ሰብስቲቱት ማድረግ ሳቲስፋይ ለማድረግ እየጣረ ሰብስቲቱት ማድረግ አንዱን ከአንዱ መተካት ማለት ነው። ሲተካ እንዴት ነው? ቶታል ያለ ሁለቱ ኮሞዲቲዎች ሳቲስፋክሽኑ ሳይለወጥ ማለት ነው። ተመሳሳይ በሆነ ሳቲስፋክሽን ያን ኮሚኒቲ መቀየር አንዱን በአንዱ ሰብስቲቱት ማድረግ ይሄ ስሎፑ እናያለን በሚቀጥለው ሬት ሰብስቲቱሽን ማርጂናል ሬት ኦፍ ሰብስቲቱሽን ኢዝ ስሎፕ ኦፍ ኢንዲፈረንስ ካርቭ ማርጂናል ሬት ኦፍ ሰብስቲቱሽን የኢንዲፈረንስ ካርቭ ሰብስቲቱት የምናደርገውበት የዛ ስሎፕ ነው ማለት ነው። ኮምፕሊት ኦርደሪንግ ኮምፕሊት ማድረግ ኢስ ፖሲብል ቱ ኮምቢኔሽን ኦፍ ጉድስ ኦርደርድ ኢንቱ ፕሪፈርድ ያደረገውን ኦርደር ማድረግ ይጠበቅብናል ማለት ነው። በኦርዲናሊቲ ዩቲሊቲ አፕሮች ቶታል ዩቲሊቲ የሚባለው አለ። ቶታል ዩቲሊቲ እያንዳንዱ ስፔሲፊክ የሆኑ ኳንቲቲዎች የነዛዎች ሁሉ ዩቲሊቲ ነው ማለት ነው። በዛ ኳንቲቲ ሬላቲቭ ትራንሲቲቭ እና ኮንስቲቲቭ የሚባለው አለ። በዛኛው ምን እንዳየነው ማለት ነው። ፕሪፌረንስ አር ትራንሲቲቭ እና ኮንስቲቲቭ Transitive is the sense that the consumer prefers market basket X to market basket Y. Prefer Y to Z. Then he or she must be X to Z. ይህ ማለት ተመሳሳይ ሌቨል ኦፍ ሳቲስፋክሽን ላይ ሲኖረው ነው። እዚህ ጋር ነው ኦርዲናሊቲ ዋና የሚያስፈልገው። ኤክስ ለዘድ ይቻላል ማለት ነው። ኤክስ ቱ ዘድ ፕሪፌር የሚደረገው ኤክስ በዘድ ፋንታ ይሄ ነው ትራንሲቲቭ የሚባለው። ኮንስቲቲቭ ኦር ኮንሲስተንሲ ፕሪፈረንስ የሚባለው implies that if the market basket X is preferred to market basket Y, X greater than Y, then Y cannot be preferred to X at another time, Y not greater than X for the same consumer. ይሄ ደግሞ ሁለት ቀጣይነቱን ማለት ነው። ኤክስ የተሻለ ከዋይ ቢገኝ ዋይ አልተሻለም ከኤክስ ማለት ነው። ስለዚህ ያን ጊዜ ኤክስ የተሻለ ተገኝቷል ከዋይ በተቃራኒው በዛ እንትኖች የተሻለው ሆኖ የሚገኘው በመጀመሪያ ተመራጭ ይሆናል። ኮንሲስተንሲ ፕሪፈረንስ ይሄ እዚህ ጋር ነው ማለት ነው። ሊሚትድ ሞኒ ኢንካም ይሄኛውን ለማየት ሞክረን ቢኮዝ ኢኮኖሚክ ስካርሲቲ ስላለው ሊሚትድ ኢንካም ሞኒ ኢንካም አለ ኮንስታንት የሆነ ማለት ኮንሱመር ኮንፍሮንትድ ዊዝ ሊሚትድ ሞኒ ኢንካም ቱ ኦፕቲማይዜሽን ኢስ ማንዳቶሪ የተወሰነ ገንዘብ ወይም የተወሰነ ኢንካም ስላለው ኦፕቲማይዝ የማድረግ ግዴታ ውስጥ ይገባል ማለት ነው። ኮንሱመሩ አሳፕሽን ይሰው ስካርሲቲ ኦፍ ኢኮኖሚ ፕሮብሌሞች ውስጥ መካከል አንዱ ስለሆነ ነው። ናንስ ሴሽን አሳፕሽን የሚባለው አለ። ይሄ ደግሞ ለተሻለ ሆኖ ለሚገኘው ቦታን መስጠት ማለት ነው። ለተሻለ ሆኖ ለሚገኘው ቦታን አሳፕሽኑ ቦታን ሲሰጥ እሱም ደግሞ ምንድነው የሚባለው የዛ የኦርዲናሊቲ ዩቲሊቲ አሳፕሽኖች መካከል ነው ማለት ነው። ለምሳሌ if they are confronted with any two consumption bundle A and B, A is preferred to B
if A contain at least more of one commodity የተሻለ አንድ ኮሞዲቲ ስለያዘ ነው ኤ በቢ ፋንታ የሚመረጠው ማለት ነው። እና ስፔሻሊ ራሽናላይዝ ቲ መኖር አለበት የሚባለው ኦርዲናል ሜዥር መሆን አለበት። ዩቲሊቲ አሳምፕሽኖችን እያንዳንዶችን መያዝ ያስፈልግናል ማለት ነው። ምክንያቱም እያንዳንዱ የራሱ የሆነ አሳምፕሽን ካርዲናሊቲም ኦርዲናሊቲም የራሱ አሳምፕሽን ስላላቸው ማለት ነው። እዚህ ጋር ኢንዲፍረንስ ካርብ እና ሴት ማፕን ለማየት እንሞክራለን። ኢንዲፍረንስ ካርብ የሚባለው እንዴት ነው? The ordinality utility approach is based on two very important tools or instruments. ኦርዲናል ዩቲሊቲ አፕሮች በሁለት ጠቃሚ የሆኑ ነገሮች ነው ቤዝ የሚደረገው። የመጀመሪያው ኢንዲፍረንስ ካርብ ነው፣ ሌላው ባጀት ላይ ነው። ኢንዲፍረንስ ካርብ እዚህ ጋር ለማየት እንሞክራለን። ኢንዲፍረንስ ካርብ የሚባለው ካሉት it represents the ordinal measure of the taste and the preference of the consumer። ይሄ ደግሞ ስፔሻሊ ኢንዲፍረንስ ካርብ የሚባለው የራሱ የሆነ ካርብ እንትን አለው፣ ግን ኦርዲናሊቲን ሜዥርመንት ቴስት ለማድረግ የምንጠቀመው ዋና መለኪያ ነው ማለት ነው። ኢንዲፍረንስ ካርብ is used to represent ordinality measure ኦርዲናሊቲ ሜዥር የምናደርግበት የቴስት ወይም ፕሬፈረንሶችን የኮንሱመርን የምናገኘው ኢንዲፍረንስ ካርብ ይባላል። ሲንስ ዩዝ ኦፍ ኢንዲፍረንስ ካርብ ቱ ስቴዲ ዘ ኮንሱመር ቢሄቪየር ስፔሻሊ ኮንሱመር ቢሄቪየርን ለማጥናት ነው የሚያገለግለን። ኦርዲናሊቲ ዩቲሊቲ ቲዮሪ አር ኦልሶ ኢንዲፍረንስ ካርብ አናላይዝ እንደዛ ነው የሚባለው። ኦርዲናሊቲ ዩቲሊቲ ለማጥናት ነው የሚያስፈልገው የኮንሱመር ቢሄቪየርን ማለት ነው። ደግሞ እሱም ኢንዲፍረንስ ካርብ አናላይዝ ይባላል። ኦርዲናሊቲ ዩቲሊቲ ቲዮሪ የሚጠራው ሶስት ተርሚኖሎጂዎች አለ። ኢንዲፍረንስ ካርብ አለ፣ ስኬጁል፣ ማፍ የሚባለው አለ። እነሱን እያንዳንዱን ለማየት እንሞክራለን። ኢንዲፍረንስ ሴት ኦር ስኬጁል የሚባለው ታቡላር ሪፕሬዘንቴሽን ኦፍ ኮምቢኔሽን ኦፍ ባንድል ኦፍ ጉድስ ፍሮም ዊች ኮንሱመር ድራይቭ ኢን ዘ ሴም ሌቭል ኦፍ ዩቲሊቲ ካሉ ዩቲሊቲዎች መካከል ተመሳሳይ የሆነ ዩቲሊቲዎች መካከል ኮምቢኔሽን ካሉ ኮምቢኔሽኖች መካከል ማለት ነው ቴቡላር መልክ ማስቀመጥ ማለት ነው። ይህ ምንድነው የሚባለው? ኢንዲፍረንስ ካርብ ስኬጁል የሚባለው ማለት ነው። ኢንዲፍረንስ ካርብ ስኬጁል እንደዚህ አይነት ሁኔታ ነው የሚገለጸው ካሉት ኮምቢኔሽኖች መካከል በቴብል መልክ ቴቡላር ሪፕሬዘንቴሽን ባረስ ኮምቢኔሽን እና እንደዛ ስናደርግ ኢንዲፍረንስ ካርብ ኢንዲፍረንስ ሴት ኦር ኢንዲፍረንስ ስኬጁል ይባላል። It is the combination of goods for which consumer is indifferent or preferring none of the consumption bundle. Table 1.1 below. Difference schedule consumer first consumer. እዚህ ጋር አራት ኮምቢኔሽን አራት ባንድሎች አሉ። ከአራቱ ስፔሻሊ ኦሬንጅ እና ባናና አለ። consumer preference for different possible way A to B D of the combining or his or her consumption of the two goods leads to the same level of satisfaction ተመሳሳይ level of satisfaction ላይ እንዲገኙ ኢንዲፍረንስ ካርብ ሜን ኮንቴንቱ እዚህ ጋር ነው ማለት ነው የመጣበት። ያ ኮንሰፕት የመጣበት እዚህ ጋር እሱ ነው ማለት ነው። ተመሳሳይ የሆነ level of satisfaction እንዲኖራቸው እና አራት የሆኑ ኮምቢኔሽኖች አሉ ስፔሻሊ በጉድስ ኤክስ እና በጉድስ ዋይ ላይ ማለት ነው። እና ዩቲሊቲ ተመሳሳይ የሆነ ነው ኢንዲፍረንስ ካርብ የሚገለጸው እንደዛ ስለሆነ ነው ተመሳሳይ የሆነበት። እና እዚህ ጋር አሁን ቢን ብንወስድ 3 ኦሬንጅ አለ፣ በዛው ደግሞ 15 ባናና አለ። ስለዚህ 15 3 ባናና እና 15 ኦሬንጅ ተመሳሳይ የሆነ በሶስትም ኦሬንጅን ስንወስድ ደግሞ 15ን ባናናም ስንወስድ ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን ላይ ሲደርስ ነው ይሄ ኢንዲፍረንስ ስኬጁል ኦር ኢንዲፍረንስ ሴት የሚባለው። ለዛ ነው ማለት ነው ተመሳሳይ የሆነ ነው። ሌሎችም አሁን ዲን ብንወስድ ዲ 7 ኦሬንጅ አለ፣ 6 ሳቲስፋክሽን ነው ለማየት ማለት ነው። 6 ባናና አለ። ስለዚህ አንዱ ከአንዱ የሚተናነሰው በቁጥር ነው እንጂ ሳቲስፋክሽኑ ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን ላይ አለው ማለት ነው። በመቀጠል ኢንዲፍረንስ ካርብ ስናይ indifference curve is the line that shows various combination of two goods that provide
the consumer with the same level of utility or satisfaction ኢንዲፈረንስ ካርብ የሚባለው ደግሞ ኮምቢኔሽኖች አሉ ቅድም ከነዚህ እንደዚህ አይነት ማለት ነው ኮምቢኔሽኖች አሉ ከነዚህ ኮምቢኔሽኖች ከሁለት ጉድሶች ስፔሻሊ አሁን ለምሳሌ ጉድስ ኤክስ እና ጉድስ ዋይ ባናና እና ኦሬንጅን ብንወስድ ከነዚህ ሁለት ኮምቢኔሽኖች ተመሳሳይ የሆነ እርካታን ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን ላይ ስንደርስ ምን ብለን እንጠራለን ኢንዲፈረንስ ካርብ ነው ማለት ነው ይሄ ላይን ኢንዲፈረንስ ካርብ ላይን ነው የሚባለው it is the locus point of the combination of or the bundle which yield the same level of satisfaction of consumer so the consumer indifference curve between the combination so ተመሳሳይ የሆነ level of satisfaction ላይ ሲደርስ ነው ኢንዲፈረንስ ካርብ የሚባለው ኢንዲፈረንስ ካርብ ባጭሩ ምን ተብሎ ነው የሚጠራው አይሶ ዩቲሊቲ ካርብ ይባላል ተመሳሳይ ዩቲሊቲ ካርብ እዚህ ጋር አንድ የምናገኘው ከኦሬንጅ እና እዚህ ባናና 23 የምናገኘው ተመሳሳይ ሌቨል ኦፍ ሳቲስፋክሽን ነው የሚገኘው ማለት ነው እና ተመሳሳይ ስለሚገኝ አይሶ ዩቲሊቲ ካርብ የተባለበት ለዛ ነው በመቀጠል ኢንዲፈረንስ ካርብ ግራፉ ይሄን ይመስላል ኢንዲፈረንስ ካርብ ግራፍ ይሄን ይመስላል ከላይ ባናናን ማየት ይቻላል ከታች ደግሞ ኦሬንጅ አለ የኦሬንጁ ኤ የተገናኘበት 23 እና 1 15 እና 3 ቢ የተገናኘበት እና እነዚህ ያቻሉና ኢንዲፈረንስ ካርብ ቢት አይሶ ዩቲሊቲ ካርብ is the show different way of combining two goods x and y that give the buyer the same level of satisfaction ግዢው ተመሳሳይ የሆነ level of satisfaction ኤክስንም ሲገዛ ወይንም ሲገዛ ቅድም ያልነው ማለት ነው ተመሳሳይ የሆነ level of satisfaction ነው አይሶ ዩቲሊቲ ካርብ ከባናና 15ም ሲገዛ ከኦሬንጅም 3 ሲገዛ ተመሳሳይ level of satisfaction when the consumer move from the same level the same indifference curve from point A to B ከዚህ ማለት ነው point A to B ኮንሱመሩ በተመሳሳይ የሆነ ኢንዲፈረንስ ካርብ ላይ ቢኬድ consumer buy more goods x እዚህ ጋር more goods x እያገኘ ነው የሚሄደው ወደ ታች ሲመጣ ማለት ነው ከ1 ወደ 2 3 ከ3 ወደ 5 ከገዛ ወደ 7 እንደዛ እያደረገ ነው የሚሄደው on the same level of satisfaction ተመሳሳይ የሆነ satisfaction በዛ ኮምቢኔሽን ውስጥ ማለት ነው any moment in the indifference curve show the consumer are willing to substitute one goods for another without affecting the overall satisfaction ማለት ነው ከዚህኛው ወደዚህኛው ሲመጣ ተመሳሳይ የሆነ level of satisfaction ነው የሚኖራቸው substitute እያደረገ ሲሄድ እዚህ ጋር 23ን በአንድ ኦሬንጅ የሚያገኘውን ትቶ 15ን በ3 የሚያገኝበት ጋር ሲመጣ ተመሳሳይ level of satisfaction ነው የሚኖረው substitute እያደረገ ሲሄድም satisfaction እዚህ ጋር የሚያገኝበትና በዚህ ጋር የሚያገኝበት በኤ ጋር የሚያገኝበት ቢ ጋር የሚያገኝበት satisfaction ተመሳሳይ የሆነ satisfaction ላይ ነው የሚደረሰው ማለት ነው ኢንዲፈረንስ ማፕ የሚባለው አለ ኢንዲፈረንስ ማፕ የሚባለው is the set collection of indifference curve ማለት ነው የተለያዩ ካርቦች የተወጣጡ ማለት ነው is entire indifference curve entire set of indifference curve which reflect the complete set of test or preference of the consumer indifference curve ብዙ የሆኑ በሌቨል ኦፍ ሳቲስፋክሽን ላይ ያለው ተመሳሳይ የሆነ ኢንዲፈረንስ ካርብ በውስጡ ያሉ ማለት ነው የተለያዩ ኢንዲፈረንስ ካርብ የሚገለጸው ኢንዲፈረንስ ማፕ ነው የሚባለው higher indifference curve refers to higher level of satisfaction and the lower indifference curve shows the lesser satisfaction ተመሳሳይ በሆኑት ሳቲስፋክሽኖች ቢሆኑ ብዙ የሆኑ level of satisfaction የሚሆነው ብዙ በሆነው ማለት ነው እዚህ ጋር አሁን ለምሳሌ ኢንዲፈረንስ ካርብ 1 አለ 2 አለ 3 አለ 3 የተሻለ ሳቲስፋክሽን አለው ከ1 እየጨመረ ሲሄድ ማለት ነው ደግሞ 1 የቀናሽ የሆነ ሳቲስፋክሽን አለው ከ3 ጋር አንጻራዊ ሲናረገው እዚህ ጋር የተገናኙበት አለ ኤስ እና አር እና ኤስ ስናየው
when this consumption basket S contain more of the both goods A and B ይሄኛውን ማለት ነው S የተሻለ ነው ከB ከR ማለት ነው B1 እና ከA1 የተሻለው B2 እና A2 S ነው ማለት ነው ምክንያቱም ሃየር የሆነ level of satisfaction ወይም indifference curve ላይ ስላለው ማለት ነው compared with basket of the given ከዚህኛው ጋር ስናነጻጽረው more is preferred to less by assumption የተሻለው ይመረጣል በዛኛው ማለት ነው total satisfaction that obtained from the combination of S must exceed the total satisfaction from combination R ከዚህኛው የተሻለ ሆኖ አለው ማለት ነው እሱ and the consumer must be prefer the S to the R ማለት ነው የተሻለ ሆኖ ስለሚገኝ ያን ይመረጣል ማለት ነው ስለዚህ higher የሆነ indifference curve higher utility ያለው ማለት ነው consumer face infinity number of indifference curve infinite difference level of satisfaction የተለያዩ indifference curve የተለያዩ satisfaction አላቸው what determine the difference curve that we can achieve by consumers at a given time is the same is the income of the consumer and the price of the goods ይሄ ባጀት ላይ የምናየው ነው ካለው ከገንዘብ ከኢንካማችን ጋር እና ፕራይሱ ኮሞዲቲ የሚያወጣው ወይም ማርኬት የሚያወጣው የኮሞዲቲው ፕራይስ ጋር ስናመጣጥነው ነው ባጀት ላይ የሚባለው ማለት